የተነሳው ጥያቄ ከሱዳን ደቡብ ምስራቅ የአዲስ አበባ ባህር ዳር ፖለቲከኞች ከመቀሌ ባላንጦቻቸው ጋር የገጠሙት እሰጥ አገባ ግን አምና በጫሩት ጦርነት ኑሮ ዛሬም የሽዎችን ህይወት አካል ሀብት ንብረት እያጠፋ ሚሊዮኖችን ለረሃብ መፈናቀል ዳርጎ እንደቀጠለ ነው። አሸናፊና ተሸናፊ መኖሩ ሲበዛ ያጠራጥራል። ለድርድር ውይይት ሰላማዊ መፍትሄ ጊዜው በርግጥ መሽቷል። አልጨለመም ማለት ይቻል ይሆን? ባለሙያ አነጋግረናል። ላፍታም አብረን እንጠይቅ። ዛሬ ከመቀሌ ተንደርድረው ደሴ ጥግ የደረሱት የህዝባዊ ወያኔ ሐርነት ትግራይ ህወሓት ፖለቲከኞችና የጦር አዋጊዎች የሚያዙት የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ተዋጊዎች ደብረ ታቦር ወይም ሐሙሲት መድረሳቸው በሚዘገብበት በዚያ ዘመን ያንው ወጣት ኢትዮጵያዊ ባይሳ ዋቆያ የተባበሩት መንግስታት ድርጅት ባለሙያ ሆኖ እንደ ኢትዮጵያ ሁሉ በጦርነት ከመተተረማመሰው አፍጋኒስታን ገባ። ሶቪየት ከወጡ በኋላ እርስ በርስ ይታኮሱ ጀመር። በጣም ቶክ ነባውት 1989 በፈረንጅ እና 1990 ላይ ሲታኮሱ ደብዳቤ ለላኩና የሙጃሂድ ነለቆች ናቸው። በሚቀጥለው ሳምንት ሊወጋ ፈልጋለሁ ይሄን አጥፍታ ይለዋል ያኛው ይመልሳል ቀጠሮ ይወስዳሉ። በቀጠሮ መሰረት ይሄን አይል ታንክ አለኝ ይሄን አይል ጥይት አለኝ ይሄን አይል ማምፓር አለኝ ይግባቡና እኩል በሆነ እኩል ታንክ እኩል ጦር እኩል የሰው ኃይል ያስተልፉና ይዋጋሉ። መጨረሻ ላይ የተሸነፈው እኩል ችሎታ ያለን አንተ አሸንፈኛል ብሎ ይቀበለዋል። አሸናፊው ደግሞ አሸንፈ ያለው ብሎ አይጎዳውም ከተሸነፈና ከተቀበለ በኋላ ይተዋል። በትምህርት ያለም አቀፍ ህግ ባለሙያ ናቸው። ዛሬ ግን የርስ በርስ ጦርነቶችን አስከፊነት በመገናኛ ዘዴ ሰምተው ከመጽሐፍ አንብበው ወይም ክፍል ውስጥ ተምረው ሳይሆን ኖረውበት ያወቁ አንዳንድ ስፍራ መፍትሄውን ጠቁመው ያቃለሉ የ30 ዓመት ልምድ ያካበቱ ያለም አቀፉ ድርጅት ባለስልጣን የነበሩ ሰው ናቸው። አንቱም ጭምር ባይሳ ዋቆያ የውጭ ጠላት ቢሆን ከቴሪቶሪ ታስወጣና ግዛቱን አልተበቀ በቃ መጨረሻው ታረጋል። ይሄ የሀገር ህዝብ ወገንን አገር ውስጥ ያለ ማሽነት የሚባል ቃል መኖር አይችልም። ግን መደራደር መኖር አለበት ማቆም አለባችሁ እንዴ በምንም ታምሩን መቆም አለበት። እንዴት ቆማለም ብሎ ፎርሙላው ብዙ አለ ፖሲቢሊቲው አለ። ግን ምንድነው ችግራችን? ኢትዮጵያ ውስጥ ባይሩ ምንድነው? አንዴ ጥላቻ ከጀመርክ ጠላትን ማንበርከክ መስበር ማስወገድ አለብን። የርስ በርስ ጦርነት ሰውን ባጭር ጊዜ ከሰውነት ወደ አውሬነት ይቀይራል ይላሉ። ዩጎዝላቪያን የበታተነው ጦርነት ሲጫር ክሮኤሽያ ነበሩ። ከለታት አንድ ቀን የሚኖሩባት ከተማ ሰዎች በአንድ ሃይማኖታዊ ድግስ ላይ እንዲገኙ ጋበዟቸው። አልቀሩም። ቄሱም ለድምተኞቹ በግ ሲያርዱ አዩ። ሲባረክም ሰሙት። ቄሱ በጉን ሲያርድ ግላውን አንገቱ ላይ አርጎ ይውት አይኑን ይሄ የሚለው ሸፍጭ አይን አይመስልም ይላል እና ይገዘግዘዋል አንገቱን። ይውት የሚለው ሸፍጭን እንደዚህ ነው ሰርቦችን የምንገዘግዘው ያለ ይቆርጠዋል በጉን። በጣም ሰቀጠጠኝ። እውነቱን ለመናገር መብላት አቃተኝ። እንደዛ ሆኖ ሰው እኔ የሚለው ሸፍጭን አላውቀውም በግል። ግን ቄስ የሃይማኖት አባት እንዴት እንዲሆናል በያሰኩና እንደገባኝ ከሆነ የመጀመሪያውን ጥይት ተኩስ ተገደልክ በኋላ የሰው ልጅ ከዛ ጀሳት ጀምሮ አውሬ የሚሆን መስለኛል። የኢትዮጵያ ፖለቲከኞች ወይም የፖለቲካ ቀንቃኞች እብደት ከጀመሩ 50 አመት አለፈን አከሉ። በደርግ ጊዜም ብትወስድ ለምሳሌ የሀፓ ልጆች ናቸው የተባሉ ጥፍራቸውን ዘይት ውስጥ እየከተቱ ወገንህን እንድትስተቃይ ወያኔ ግዜም እንደዙ ግብረ ሶዶማዊ ይፈጸምክባቸው ያ ሬት ያደረክ የገዘገስክ ሰውን እየቆረጥክ አሁንም በቅርብ ጊዜ አሁን እንደሆነ በጠራራ ፀሐይ ወጣት ልጅን ሜዳ ላይ ያሰልፈ በጥይት ሲቀጠቅጥ ምን ቢደረግ ነው? አንድ እናት ልጆች ኢትዮጵያውያን
እንዴት እንዲደረስ የሚለውን ጥያቄ ለኔ አይከብደኝም። እብደቱም ይሃፓን መይሶንን እጀ ጀባሃን ወዘተ ሲያዳክም ወይም ሲያጠፋ ሻቢያን ሲያጠረቃም ህዋሃቶች ባንድ ወይም በሌላ መንገድ ተካፋዎች ነበሩ። እብደቱ ድርግን ሲያስወግድ ኤርትራን ሲያስገነጥል ኢህአዲግን ሚኒሊክ ቤተ መንግስት ሲዶል ህዋሃቶች ዋና ተዋኞቹ ነበሩ። እብደቱ ኢትዮጵያን ከኤርትራ ሲያዋጋ የጠቡጫሪ መሪ አስተባባሪዎች ህዋሃቶች ነበሩ። እብደቱ ዛሬ ከአዲስ አበባ እስከ ጋምቤላ ከፊንፊኔ እስከ ጅጅጋ ከሰመራ ድሬዳዋ ከባህር ዳር ሐረር ከሶሳ እስከ ሐዋሳ የሚገኙ ፖለቲከኞችን ሲፈለፍል አስፈልፋዩ በርግጥ ህዋሃት ነበረ። እብደቱ የህዋሃት መራሹን ኢህአዴግ በኦህዴድ መራሹ ኢህአዴግ ሲተካ ዛሬ ከመቀሌ እስከ ደሴ የሚገኘውን አብዛኛ ግዛት የሚቆጣጠሩት ፖለቲከኞች ዋና ተዋኞች ነበሩ። ጠበልም ዱአም ጸሎት ምህላ ሐኪምም የማያድነው እብደት የስንት ኢትዮጵያውያን ደም አካል ህይወት ጭዳ ቢገበርለት ይሰረፍ ይሆን? ስንት ህፃን፣ ስንት እናት፣ ስንት አዛውንት በረሃብ መማቀቅ በፍርሃት መሳቀቅ በስደት መሸማቀቅ አለባቸው። ደሞስ እስከ መቼ አይታወቅም። አለመታወቁ ነው ቀቢጸ ተስፋው። የማዝነው ደግሞ አንድም የእርስ በርስ ግጭት ምን እንደሚያመጣ ስላየሁ ነው። ኖሬዋለሁ 30 ዓመት። ሁለተኛ ደግሞ ዝም ብሎ እንደ ሰው ልጅ ለመቆርቆር ሳይሆን እዚህ የሚሞቱት ወገኖቼ ናቸው፣ ኢትዮጵያውያን ናቸው። I don't care about their beer እናቶች፣ ህፃናት፣ አዛውንት፣ አቅመ ደካሞች ናቸው የሚሞቱት፣ የሚሰቃዩት፣ የሚፈናቀሉት እና እጅግ በጣም ያሳዝናል ነው። አቶ ባይሳ በሰሩና በጠቀሷቸው ሀገራት የተደረጉና የሚደረጉ ግጭቶችን ለማርገብ ወይም እብዶችን ለመፈወስ ዓለም አቀፍ ከሚባለው ማህበረሰብ እስከ አካባቢ እድር ወይም ማህበራት ብዙዎች ብዙ ጥረዋል። በተለይ የእርስ በርስ ግጭትና ፖለቲካዊ ቀውስን ለማስወገድ የየሀገሩ ምሁር፣ ታዋቂ ሰዎችና ሽማግሌዎች ይሳካም አይሳካ ብዙ ሙከራዎችን አድርገዋል። ኢትዮጵያ ለኢትዮጵያውያን ደህንነት የሚያስብ እብዶችን ለመፈወስ የሚሞክር ወይም የሚመክር ምሁር አላት ይሆን? እኛ ለምን ነው የምንለው? ከኔ ጊዜ ጀምሮ ጥንት በ80ኛ ውስጥ ነው እንግዲህ ከስቶኮልም ከምናምን በባቡር መኪያቱ ውስጥ ተከራይተን ብራሰልስ መጥተን ዊከንድ ላይ ላንቃችን እስከተነጠቅ ድረስ ጮኸን እንመለሳለን። ደብዳቤ ለዘበኛ ሰጥተን ትልቁ ስራዬ ነው እንግዲህ የሰራ ነው። ደብዳቤው ይድረስ ማንጋ ሄደናቅም። ለምንድን ነው ይሄን እንደማነሳል? እኛ ኢንተሌክቹዋል ያማል አሁን ስታየው እኔ 50 ዓመት ሙሉ በየቀኑ ተመሳሳይ ቋንቋ ቃል ለቃል ሳይቀየር ዛሬም እናራው 50 ዓመት ሙሉ ነው። ኢንተሌክቹዋሉ ከዚህ በላይ መሆን ነበረበት ምሁሩ እኛ እኔን ጨምሮ እኛ ከዚህ በላይ መሆን ነበረብን። አንደኛ ፕሪንሲፕል በግጭት ጊዜ የመጀመሪያ ሰለባ የምትሆነው እውነት ናት። የምትሞተው እውነት ትሞታለች። ተቃራሪ ወገኖች ሁለቱም ምንድነው የሚያደርጉት? ሌላኛው ወገን ሰይጣን አርጎ መሳል አለባቸው ደጋፊ ለማበጀት። እዛው ኢትዮጵያ ውስጥ እኛ ኢንተሌክቹዋል አሁን ይሄ ሁሉ ግድያ አንደኛ ኮምፎርት ኦፕሽን አለን እኛ። በዚህ ምርጫችን መሰረት መውጣቱ ይቀላል። ችግር ሲመጣ ያው ትወጣለ ትኖራለ። ውጪ ከወጣ ደግሞ እንደነገርኩ ሁለተኛው ኤሌመንት ምንድነው? ፖላራይዜሽን አለ። አንድ ላይ ሼር አታረግም። አንድ ቫልዩ ሼር ማድረግ እናቆማለን። የአማራ ኢንተሌክቹዋል ብቻ ይቆማል፣ የኦሮሞ ኢንተሌክቹዋል ብቻ ይቆማል፣ የትግራይ ኢንተሌክቹዋል ብቻ ይቆማል። ከዛ ብቻ አንደኛውን ብሄር ይዘ ሌላውን ብሄር ለማጥቃት ወገን ለማበጀት ትሞክራለ እንጂ እነዚህ ሶስቱ ለኔ የኢትዮጵያ ህዝብ ጣላቶች እንላቸው ኢንተሌክቹዋሎች የአማራ የኦሮሞና የትግራይ ኢንተሌክቹዋል ሶስቱ የኢትዮጵያ ህዝብ ችግሮች ተስማምተው አንድ ፎርሙላ ቁጭ ብለው ይቺን ሀገር እንርዳት እንዴት እንርዳ ብሎ ለመወያየት ፎርም የለም። እንደምታዩ አንድም ቦታ ላይ ዛሬ የሆነ ስለ ሰላም ነገር የምታወራበት መድረክ የለም። እንደየብሔር ተሰልፈ ደውቃው ግደለው ጨርሰው አጥፋው ደምስሰው ነው ሁሉም የማይገባን ነገር ግን በዚህ ሂደት ውስጥ ደምስሰንም አንደመስስም የሰው ልጅ አትጨርስም የምናጠርፈው ምንድነው ጥፋት ነው። ሌላ ምን መለስበታለን?
አቶ ባይሳ በተከሱት 50 አመት ከኢትዮጵያ ፖለቲካ ያልተለዩት ህዋሃቶችና ህዋሃቶች በቀጥታ ወይም በተዘዋዋሪ ለመሪነት ያበቋቸው ኃይላት ዛሬ አንዱ ሌላውን አሸባሪ ሁንታና ፋሽስት እየተባባሉ ደጋፊዎቻቸውን እያጋደሉ ነው። ተፋላሚ ኃይላት ተኩስ አቁመው ልዩነታቸውን በድርድር እንዲፈቱ ለሚደረገው ጥሪና ግፊት እስካሁን ቀና መልስ አልሰጡም። የጦርነቱ ጊዜም እየረዘመ የሚሞት የሚፈናቀል የሚራበው ህዝብ ቁጥርም እለት በእለት እየጨመረ ነው። የሰላም አማራጭ ከንግዲህ ይኖር ይሆን? ከድርድር ሌላ አማራጭ የለም ይላሉ አቶ ባይሳ። ግን እንዴት በሰለጠነው ዓለም መወያየት ከጓደኛ ጋር ሲሆን ድርድር ከጠላት ጋር ነው። መደራደር ማለት ደግሞ መሸነፍ ማለት አይደለም። ነገሩ ለህዝብ ሲባል ይሄ ለሚያልቀው ህዝብ ኤቭሪዴ ለሚሞተው ሰው ፎር ኖ ጉድ ሪዝን ኢትዮጵያኖች ከመጋደል መደራደር ይቻላል። ፎርሙላው ብዙ ነው። እሱ አስፈላጊ የሚሆንበት ጊዜ መቅረጽ ይቻላል። የተለያዩ ኦፕሽኖችን ግን እኔ ይሄ ጦርነት አሁን ባለበት ሁኔታ ላይ የውጪ አካል መጥቶ ሁለቱንም ፖላይት በሆነ ወይ ካላስገደደ በስተቀር አንዳቸው አንዳቸውን ሳንበርክኩ ሳጠፉ ባህሉም የለም። እንደዚህ ነው ማድረግ ያለባቸው። ያን ባህል ለመስበር የሚችል አካል ያስፈልጋል። ይሄ ደግሞ በኢትዮጵያኖች መካከል ዛሬ እንደማየው አይታየኝም። ምናልባት ሂስቶሪካሊ ከኢትዮጵያ ጋር ግንኙነት ያላቸው አገራት፣ ትንንሽ አገራት፣ የጎረቤት አገራትን አፍሪካ ዩኒየንን እንደ ወደ ውጭ ሀገር ሳትድ ምናልባት ዩናይትድ ኔሽንስንም ጨምሮ ፎርሙላዎች ማዘጋጀት ይቻላል። ይህ እንግዲህ እንደነገርኩ ትልቅ አፕሂል ባትል ነው። ዳገትን መቧጠጥ ነው። ቀላል ነገር አይደለም። እስከዛ ግን አንፎርቹኔትሊ ህዝባችን ያልቃሉ ይቀጥላል ልል ነው። ሰላም ለኢትዮጵያውያን አሁን በርግጥ ሩቅ ናት። ለፈለጋት ግን ዛሬ ማዝገም ከጀመረ መድረሱ አይቀርም። ባንድ ቆጥ ላይ ሁለት ታውራ ዶሮ አይሰፍርም። አንዱን አስፋሪው ግን ብዙዎች ብዙ ጊዜ እንዳሉት አፈሙስ ሳይሆን የህዝብ ድምፅ መሆን አለበት። በጎራዴ ይኖረ በጎራዴ ይሞታል እንዲሉ ነውና። ነጋሽ መሐመድ ነኝ። እስኪ